ከበድ ያለ ነው። እዚህ ቦታ ሰው አንድ ኩዝ በልቶ ነው የሚኖረው። እኔ ከውጭ ሆኜ በጣም እጮህ ነበር ለእስረኞች። አሁን ደግሞ በአካል መጥቼ ውስጥ እየተቀመጥኩ ነው። ብቻ ውጭ ካለው ውስጥ ገብተው የኖረው ይበልጣል ማለት ነው። አሁን በውጭ ናቸው። እውነት ለማውራት እውነት አይመስለን በቃ ሰው እዚህ ሲጎዳ፣ አሁን ህዝብ አልቋል። ጠቅላላ ያለው እስር ቤት ውስጥ ነው። እዚህ በላት ላይ ሰው እየተኛ ምኝታ የለ ምን የለ። ብርድ ደግሞ እየገባ ነው። ሪያድ የምትኖሩ ሰዎች ካላችሁ ሪያድ ውስጥ በጣም ብርድ እየመጣ ነው። አሁን የብርድ ወር ታውቃላችሁ። ብርማል ያለ ልናልቅ ነው። ስለዚህ በጣም ከበድ ያለ ነገር ነው ያለው። ይህን ቪዲዮ ሼር አድርጋችሁ ለሚመለከተው አካል መቼ የሚመለከት አካል ሲሉኝ ከበድ ጓደፈ ሲሉኝ ነሳሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክብራትና ክብራን ውድ የዳውር ቲቪ ቻናል ተከታታዮች ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣሁት ከሳውዲ ሪያድ እስር ቤት እነ ጀማል ከታሰሩበት ቦታ የወጣውን ቪዲዮ ነው። ሙሉ ቪዲዮውን ይዤ መጥቻለሁ። እናንተ ግን ላይክ እና ሼር እያደረጋችሁ እንዲሁም ደግሞ ቤተሰብ ያልሆናችሁ አሁኑን ሰብስክራይብ በማድረግ ቪዲዮ እንድትከታተሉ በአክብሮት ጠይቃለሁ። ለሁሉም ሰው እንዲደርስ ቪዲዮ ላይክ ሼር አድርጉ። በጣም አንገብጋቢ ቪዲዮ ነው። ከዛው ከእስር ቤት ነው የወጣው። ሙሉ ቪዲዮ እንደሚከተሉ አቀርብላችኋለሁ። ነገሩ ከበድ ያለ ነው። እዚህ ቦታ ሰው አንድ ኩዝ በልቶ ነው የሚኖረው። እኔ ከውጭ ሆኜ በጣም እጮህ ነበር ለእስረኞች። አሁን ደግሞ በአካል መጥቼ ውስጥ እየተቀመጥኩ ነው። ብቻ ውጭ ካለው ውስጥ ገብተው የኖረው ይበልጣል ማለት ነው። አሁን በውጭ ናቸው። እውነት ለማውራት እውነት አይመስለን በቃ ሰው እዚህ ሲጎዳ፣ አሁን ህዝብ አልቋል። ጠቅላላ ያለው እስር ቤት ውስጥ ነው። እዚህ በላት ላይ ሰው እየተኛ ምኝታ የለ ምን የለ። ብርድ ደግሞ እየገባ ነው። ሪያድ የምትኖሩ ሰዎች ካላችሁ ሪያድ ውስጥ በጣም ብርድ እየመጣ ነው። አሁን የብርድ ወር ታውቃላችሁ። ብርማል ያለ ልናልቅ ነው። ስለዚህ በጣም ከበድ ያለ ነገር ነው ያለው። ይህን ቪዲዮ ሼር አድርጋችሁ ለሚመለከተው አካል መቼም የሚመለከት አካል የለው ምንም የሚመለከት ሰው የለንም ማለት ነው። እኛ ሰው በነበረን እስከ ዛሬ ሀገራችን እንገባ ነበር ማለት ነው። የሰባ ሺህ ሰው ሁላ በጅስ ነበር ያለባሉ ማለት እንደዚህ ሰው እየተሰቃየ ነው ያለው ማለት ነው። ስለዚህ ምንም ድምፅ ቪዲዮም አልተለቀቀም። አሁን ቪዲዮ በጣም ቪዲዮ ከዚህ መረጃ ማውጣት በጣም ያስፈራል። ስለዚህ መረጃ በጣም ያጠፋል። ይህ መረጃ ውጭ ደበደሩ ስልኩን ቢወስዱትም አይገርም። ግን ይህ ጉዳቸውን አሁን ምግቡንም የሚበላውን አሳያችኋለሁ። ያለ ችግር ያለ በሽታ ሽንት ቤቱ ሁሉ ነገር ጠቅላላ ሁሉም ነገር ሳናወጣ አንቀርም። ስለዚህ ይህን ይመስላል። ዛሬ ዘን መጣሁ በረራ። ሰላም አለይኩም ወራህመቱላ ወበረካቱ። አከም ይርቱ ነጋ አጅረ ገለጠ ረቢ አልሐምዱሊላህ። እጋ ኑቲ ወራ መናሂዳ አሪያት ታሪክ አልከርጂ ጀደሙ ወረ ጅሩ ራይ መና ከነከሳ ረኪና ሀማቱ ጅራ ሀማምኒ እንጅሩ ቢሻን ዱገን እንጅሩ ኛኒ አከዚ ሄዱ ሚለማት ጅራ ወሪ ሚዲያ ጉጉርዳ ቀብደን ማሊፍ ሰገሌ ኑ ፊንታኔ ማሊፍ ተተሸምኒ ማሊፍ ስኪ ኑ ገተ አሁን መጣር ገኒ ይክስጋ ቢልማ ኖሮ አይቲ ከታቲ ጅራ ሚጣ ሀገነ እንጀለምነ ቱ ኑረ ጋያቲ ጅራ ከናፊ ኛታ ኑ ደበላ ዮኪን ሞ ኛታ ኑ ከና የሮ ጀኑን ኡሌ መሌ ዮኪን ሞ አረባ ፊ ከበላ ፊ ዲቶ መሌ ወኒ ቶኮ ኑረ ፋይዳ ዋና ከታ ጅሩ ኢንካም ኑ አንተ የፊ ሚጣ ሄዱ ቱ ኑረ ጋያ ጅራ ከና ፊን ጨልሲና አደራ ኢዝኒ ተሃተው ኢዝኒ ጀን አየቆ ተወር ዲግሪ አሁን መግብ አንቺ ስለላቸው መግብ በጣም ኩብዝ ጨምሩ ሲባል ዱላ ነው የሚጨምሩልን ማለት ነው። ሰው ብዙ ነው። ሰው ክፍል ውስጥ በአንድ ክፍል ውስጥ 357 ሰው ነው ያለው ማለት ነው። በየክፍሉ በየአንበሩ ለሁለት መቶ ሰው የማይበቃ 357 ሰው ይዘጋል።
ዋኑ ምን ይታሩ ላላ አይ ሰገሌ ሰገሌ አላንታ ኡማሶ እንግዲህ ሀቂቀተን ይሄን ቪዲዮ ስትመለከቱ በጣም ውስጣችሁ እንደሚነካ ምንም ጥርጥር የለኝም። ምን ይራሱ በጣም ተነክቷል። በቃ የሰው ልጅ እንደ ሸንኮራ ይዝህን ያህል ተኝቶ ሲታይ በጣም ነው የሚያመው። እንዴ ምን አይነት መንግስት አለን? ምን አይነት ሀገር ነው ያለን የሚያስብል ነው። ስንት ወጣት ሀገር ማልማት የሚችል ወጣት ቤተሰብ መለወጥ የሚችል ልጅ ያለው እንዴ ቤተሰብ ስንት ያለው ስንት ደካማ ቤተሰቦች አሉት። በስር ቤት ውስጥ ያለ ምንም ወንጀል ታጉሮ አመት ከስድስት ወር አመት ከአመት በላይ የሆነው ራሱ አለ። እንግዲህ በጣም ነው የሚያመው። ያያችሁት ቪዲዮ የሰው ልጅ እንደ ሸንኮራ እንደ ተቆረጠ ሸንኮራ ረፍረፍ ብሎ በቃ ሰው በሰው ላይ ተጠላልፎ ተኝቶ፣ በዚህ ላይ ደግሞ አንድ ኩብዝ እየበላ በረሃብ እየተቃጠለ ቤተሰቦቹ በዚህ ላይ በሀሳብ እየተቃጠሉ በሀሳብ በለቅሶ፣ በዚህ ላይ ደግሞ እንደዚሁ ምንም የማይታይ ጠፍቶ ምድር ቤት የታሰረ ከዚህ የከፋ ደግሞ እስረኛ አለ። በጣም የሚያም ምንጊዜም የማይወጣ ጸጸት ነው። እውነት ለማውራት ብዙዎቹ ሲደንሱ እንመለከታለን። ብዙዎቹ ይህንን ነገር ግን ለምንድን ነው የተረሳው? ዛሬ ግን ከዛሬ ጀምሮ ሁላችሁም በየሚዲያችሁ ይህንን ነገር እየቆራረጣችሁ በየቻላችሁት በመለጠፍ ማንም ኮፒራይትም ሆነ ምንም የሚይዛችሁ ነገር የለም። ስለዚህ እያነሳችሁ ቪዲዮ በያገኛችሁበት ቦታ በመለጠፍ ለሁላችሁም ለወገኖቻችን ድምፅ እንሆን። ወገኖቻችን በእስር ቤት የዚህን ያህል ጊዜ እያቃጠሉ ታመው በመም ላይ መጎዳት በጣም የሚያም ነገር ነው እና ሁላችንም ይህን ቪዲዮ በመመልከት ላይክ እያደረግን ስለዚህ ስለ እስረኞች የሚሰራ ቪዲዮ ስትመለከቱ ሁላችሁም ላይክ እያደረጋችሁ ያ ቪዲዮ ለብዙ ሰው እንዲደርስ በማድረግ እንረዳዳላለሁኝ። ሰላማችሁ ብዝት ይበል። አዲስ የሆናችሁ ግን ሰብስክራይብ ማድረግን እንዳትረሱ። ለወንድም አማራ ኦሮሞ ማለቱን ተውና ከስጤ ከትግራይ ማለቱን ተውና ለወንድምህ ድረስ አውጣው ከፈተና በረሃብ በስቃይ መሞቱ ነውና። አረ የሰው ያለ ሰሚ ጆሮ የታል? እንዴት በየቦታው የሰው ልጅ ይሞታል? አገር እንደሌለው እናት ያልፍልኛል ብሎ ተዘግቶ ሽንት ቤት እንባው ረገፈ የስንቱ እናት አባት። ውስጣችን ነደደ በዛ ስቃያችን። እባካችሁ ሰዎች እንድረስላቸው ለወገኖቻችን። መንግስት እስኪያጣራ አለቀ ህዝባችን።